البروفيسور انجديه ወደ ጀርመን ሄዱ ከጀርመን በኋላ ወደ አሜሪካ ተመለሱና የኤል ዩኒቨርሲቲ በፍልስፍና ትምህርት የዶክትሬት ዲግሪ ትምህርት ድል በማግኘቱ ነው ወደ አሜሪካ ሄዱት ይመስለኛል አይደለም ነው ከነዳቲ በፊት ነው ዶክተር የተገኘው እሺ የተሳሳተ መረጃ ነው ያገኙት ማለት ነው ነው አይ ሰማልሽ ሲሄድ እነሱ ጀስት አላር ለሚመኖሪያ ፈቃድ እንዳገኝ እህ ፖስት ዶክተራል ፌሎሺፕ ሰጥቶኝ እና ሳስተምር ነበር አክቹሊ እንደገና ወደ ኋላ ለመለስ ምክንያቱም የልጅነት ጉዳይ በደንብ የተነጋገርንበት ስላል መሰለኝ ነው አባቱ አሸት የተሰማ ዳኛ ነበሩ በዚህ ምክንያት በ53 መፈንቅለ መንግስት የተከሰሱት እና ጀነራል መንግስቱ ነው ለፍርድ ሲቀርቡ ተመልክተዋል ፍርድ ቤት ነበሩ ምን ያስታውሳሉ ፕሮፌሰር ማስታውሳለሁ ምን በጣም ልጅ ነበሩ አዎ ምን ሜሪያት እንደዛን ያቆ እንደዚህ ሆኖ እና 15 እሱ ጋስከባሪ ነበር በዛም ክታት ለጉዳዩ አቃለው በጣም ትምጥይቅ እንትልም ከዛ ደግሞ እንትን ለመከታተል ይችል ነበር ባክግራውንዱ ስለማቅ አንዳንዶቹም ሰዎች አቅ ነበር ከበፊት ለምሳሌ ወርቅ ነገር ይሆን አቅ ነበር በቤተሰብ በተጨማሪ ከነሱ ጋር ወዳጅ ነበሩ ከአንዳንዶቹ ጋር ከአባቴ ጋር ደግሞ ጋስከባሪ ነበር ጋሽ በረከት ነበር በረከታት ስላሴ ያው እሱንም አውቀዋለሁ ከዛ ነግሪን ለቪን እንሰውን እዚህ ግን አይመጡ ፈረንጆች ለቪን ገና አይ ቲንክ ምርምር ስራ እየሰራ ነበር እዚህ ለመጽሐፉ ድንብዳ መጽሐፉ ግሪንፊልድ ከነሱ ጋር በጣም ወዳጅ ነበር እነሱንም በመጠኑ አቅ ነበር ሰው ስለሆነ ይተው አቅ ነበር እና ደግሞ የሚገርም እንትን ነበር ማለት የፍርድ ሂደቱ አዎ በኋላ እንደተመሰከረው በጣም የክስነ ስርዓት የነበረው ብሎ ነው የዓለም ጁሪስት ማህበር ይፈረደው የመንግስት ጣልቃ ገብነት እንዳልነበር እርግጥ አንዳንዱ ነገር ለምሳሌ የሞት ፍርድ አሁንም በጊዜም የሞት ቅጣት ደግሞ በስቅለት እንደመሳሰለው አስከፊ ነበር ለዓለም አስከፊ ነበር ግን የፍርድ ቤቱ ሂደት እና ህጋዊነት እና የመንግስት በዛ አይነት ሁኔታ ጣልቃ ገብነት አለመኖሩ እንደተባለው የውጭ ተመልካቾች መመስከራቸው የሚያስደንቅ ነው ማለት ፍጹማዊ ንጉሠ ነገሥት ተነበሩበት የሳቸው ወንበር ራልጋ በይፋ ተደፍሮ ጉዳዩን ለችሎቱ መተዋጭ ችሎቱም እንደተከሰሱ ሰዎች ድንብኛ ጥብቅና አቁሞላቸው አጥጋቢ የሆነ ክርክር የሚታይ ተካሄዶ ማጣራት አምን ከንተን ጋር ማስተያየት በቂ ነው በወታደራዊ ስርዓተ መንግስት በፈንቅለ መንግስት ለመከሩት ሰዎች ላይ ተካሄዶ ሁኔታላል ፍርድ እንኳን እስከሰድረት ፋታ አልነብራቸው መድ አስቀድሞ ነው ተብትለው ተቀደሉት ለፍርድ ያልቀረበው ሰው ቁጥር ደግሞ በጣም ያስደንቅ ነበር ከዛ ሁሉ ክርስቲያኛ በጣም የተወሰነ ሰው ነው የቀረበው እና በቂ ማስረጃ የለም እናም ብሎ አቀበክ ተተው በጅም በጣም ቁጥር ሰው ናቸው የቀረቡት ፍርድ ቤት እንዳልኩት የቅጣቱ አይነት ማለት የመሰቀሉ አንዳንዱ ከሞተ በኋላ እንጂ የሚያሰቅክ ነበር እሳቸውንም ዲያን ወይንም ያስወቀሰ ነበር ግን የፍርድ ቤቱ አካሄድና ለፍትህ የነበረው ክብር በዚያ ስርዓት የሚያስደንቅ ነበር እሱ እስካሁን ድረስ እዚህ ለኛል ፕሮፌሰር እናቶ ወይዘሮ መንበረ ገብረ ማርያም አያቶ ወይዘሮ ስርጉት ማንበብ የሚወዱ በገና መጫወት የሚያዘወትሩ ነበሩ እንዲያውም አያቶን አቆላምጠው የገነት አበባ ይሏቸው ነበር ሲባል ሰምቻለሁ ለባህል ያሉት ክብር ለኢትዮጵያ ሙዚቃም ጭምር ከርሳቸው የተወረሰ ይሆን መጀመሪያ የገነት አበባ ለምን እንደነበር የሚሏቸው እሱን አላቅም ምክንያቱም ብቻ የልጅነት ነው አዎ እንደሱ ነው ግን ይሄ በገና በጾም ጊዜ ሁሉ ይጫወታሉ እና ያስገቡ የነበር ክፍላቸው ሌላ ጫ ያስገቡ እሱ በጣም ደስ ይለኝ ነበር አሰማቸዋለሁ ግን ከሳቸው ይሄ ባህሉ አይደለም አሜለሳቸው ከሳቸው ዋናው ደስ የሚለው ነገር እንትን ነበር በጣም ጠንካራ ሴት ነበሩ አንድ ስምንት ባል ነው ይመስለኛል ያገቡት ነው እንኳን ሳይቀርና ከቤታቸው ወጣቁ ባሎቹ ይመጣሉ ይሄዳሉ እንጂ እሳቸው ብዙ መሬት ነበራቸው ቤታቸው አውቀው ምን ማለት ሰገና ይሄ ነው እንግዲህ አው ግን ምን ከቤታቸው ሄዱ ማንንም ሰው ቢሆን እና ሲሄዱም ብዙ እንትን የለም አንድ ጊዜ አሳውሳለሁ አንድ በፊት አንድ ፈረንሳይ ተማሩ ሰው ይመስሉኛል ባላቸውና
የፈረንጅልስ ፍረም የሚለብሱ ኪሳቸው ማረብ ያለውና እንደነ ካባት የሚያረጉና ከዛ አንድ አረበኛ ገቡት ለቀርበኛ ታለጥላ ያወራሪስ ፈራሁ በጣም ይሽዋል ለቀርበኛ ናቸው ወንድሞቻቸው ጋርና ግን በጣም ገጠሪ አይነት ሰው ናቸው እና ጠየቋቸው እንዴ ደሞ እኚህን ባላገር ከተመጣሽ ነው ይሄን ከዛ አሳውሳለ ያሉት ነው እዛ እኮ የሽቶ ፈረንሳዊ ሰለቸኝ እና እንደዚህ እንት ነበሩ በጣም ነፃነት ያላቸው ሰው ነው ቆንጆ ናቸው በጣም መቸው አንኖ አይደል አንባል ነበሩ ግን በጣም እንት ዘመናዊ በራሳቸው ምን ጊዜ ሸማት ለብሳለች ነጠላ እሳቸው ነጠላ ለብሰው ተዛይለኝ ምንም ጊዜ በሄት ነታቸው ምን የበታችነት የማይሰማቸው ደፋር እና ነፃ የሆኑ ሰው ነበሩ እሱ ነበር ከሳቸው ማስተማር ብዙ እንደዛ አይነት ኢትዮጵያ ሴቶች ነበሩ ለነገሩ አይደለ በዛን ዘመን እንደውም አንድ አንዴ ወደኋላ ላይ እየቀረ የመጣ ይመስላል ከዚህ ከዘመናዊ ባህል ጋራ ደሞ ብዙ ነገር ይሄ ለምሳሌ አሁን ይሄ ጋብቻ ማክረር እንደ አላል መፋታት ነውር ነው እንደሚለው ነገር ይሄ በትክክል እንደነሆይ የሳቸው ቤተ መንግስትና መጻፍንቱ ዘመናዊ እንዲመስል ከፈረንጅ ወደሱት ነገር ነው እንጂ በኢትዮጵያ እንደ አይደለም እንደለም አፋታት ነው ረለውም ከክርስትና ጋር የሚያጣላ ነገር የለውም ይሄ ሞራልና ለምሳሌ ጃንሆይ ልጆቻቸው በጊዜ በልጅነት የሞቱ አሉ እና ሚስቶቻቸው እንዳያገቡ ከልክለው ብቻቸውን መስከረም ቆዩ ነበር እንዲህ አይነት ነገር ከሳቸው በፊት የማይታሰብ ነበር እሱ ያ ነገር ቀርቷል ማለት ጃንሆይ ባናን መልክ ቡርዡ አርከውናል እንደ ማስታውሰው ታሪክ አለ በጣሊያን ግዜ ነው የጣሊያን ወረራ በኋላ ወደ ዘመቻ ሲሄዱ ሚስታቸውን ያው እዚሁ ለቀሩ ሰው አደራ ብለው ሄዳሉ እና እንግዲህ እኛ አደራ የተባሉት ሰው ባልና ሚስት ሆነው ከኛ ሴት ጋራ አንድ ልጅ ይወልዳሉ እንግዲህ ነፃነት ሲመለስ ይመጡና በልሚስቴን መልሰልኝ ብለው ከነ ልጅ ወስደው እንደገና አብረው መኖር ይጀምራሉ እንዲህ አይነት ብዙ አለ እንደ ታሪካ አሁን አቃለው ቤተሰቦች ወይ መውለድ አቅቷቸው ተስማምተው ከሌላ ሰው እንዲወልዱ ከወለዱ በኋላ ልጆቹን ወስደው ተነግሯቸው የተፈጥሮ አባታቸው ከሌ ነው ግን እኔ ልጆች ናቸው ተብሎ እንዲህ አይነት ነፃነት የነበረበት ሁኔታ ነው እና ማለም እንኳን አይቻልም በጭራሽ ምንም አዎ በአንዳንድ በኩል አይደለም ሰው ሳያውቀው ተራዝነጠቅ ዘመናዊ ሆኗል እርግጥ እርኩርስ አሁን የአያቴ አይነት ነፃነት ቅድም እንዳነሳሽው በራስ የኢኮኖሚ ነፃነት የሚባለው ነው እንግዲህ መተማመን እሱ አለበት ሁሉም ሰው ይህን እንደማይችል ግልጽ ነው ግን አሁን ያ ነፃነት ኖሮት ማለት የኢኮኖሚው ግን በራስ በኢኮኖሚ መተማመንም ቢኖር በራስ የመተማመንና ነፃነቱ አይታይም በጭራሽ የለም ያን ትልልቅ ያገራችን ነጋዴ ሴቶች አሉ እንሶን ለአንድ ጊዜ ገባለም የማይባል ሰው ተገዢ እንደዚህ ሆኖ ነው የሚታዩትና በጣም ያሳዝናል አዎ እሱ አይታይባቸውም ነው የምለው እነዚህ ሰዎች ድሮም ቢሆኑ የተማሩም ባይሆኑ ደፋር ነበሩ በጣም ፕሮፌሰር ወደ መዘክር እንደገና ለመልሶት አጎቶ አቶ ጀማነ ሐላብሰው እዛ ይሰሩስ ለነበር እርሱ የነጻ አገልግሎት ይሰጡ ነበር አንዱ ስራው እዛ የነጻ አገልግሎት በሚሰጡበት ጊዜ መጽሐፍ ተውሰው በወቅቱ የማይመልሱ ሰዎችን መጽሐፍ እንዲመልሱ ማድረግ ነበር ስልከኛ ነበሩ እዛ ነው አይ ስራ የሆነ ሳይሆን አንድ ቀን እንትና ሪታ ፓንክረስ ተማረር ሰማዋት ነው ሰዎች ለመልሱ አው የመኳንንቱ ሚኒስትሩ ነው እንዴት ናቸው የሚዋሱት መጽሐፍ ይዋሱ ነው ማግል ላይ ይመልሳል እነሱ አይመልሱም መልሱ ሲባሉም እንትና ይሉም ሲመልሱም መቀጫ ምናምን አለ አይከፍሉ በጣም አበሳይቶት ነበር እሷና እስቲ እኔ ልሞክረው አልኳትና ስልኩ ሊስቱን ወሰድኩና ደወልኩላቸውና ታ ከቤተ መጽሐፍት ነውና ጌታ የተዋሱት መጽሐፍ ቤተ መንግስት ይፈልጋልና እና ባኮ ተብሎ በማግስቱ ስንመጣ ሳይከፈት ሰልፍ ነበር ለመመለስና እሷ ገርሞት ምን ነው ተፈጠረ በመኪና ሙሉ ይዘህ ተመኪና አንድ ሰው ይያምን ሌላ መኪና ነበረው መጽሐፉን ይዞ ለማምጣት ደሞ አንዳንዱ ይጠይቃል የትኛው መጽሐፍ ነው ላይላ አላወቁም ቸርሶ ጋር እንዳለ ካንዱ አሶ በሙሉ ይዘው ተወራ ምን እዴታ በጣም ደንቋት ነበር ሁሉ ጊዜ ታወራው ነበር
ቤተ መንግስት ያንኔ መሆን የሚሰራ ይሰራል አደረም ይሰራል እዚህ ላይ እናቆም ፕሮፌሰር ሻው ዛሬ በጣም አደረኩኝ። የዚህ ሳምንት የእንግዳ ዝግጅታችን ይህን መሳይ ነበር። ስለደምጣችሁን ከልብ እናመሰግናለን። የሳምንቱን ጨዋታችንን ለቅምሻ ያክል እናቀርብና ሙዚቃ ጋብዘን እንሰናብታለን ኤልያ።